ሄሎ ሀይ፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የምቀርብላችሁ የሚመስላችሁ የሜክሲኮ ስታይል ፍራይ ራይስ ነው፣ በዶሮ ማለት ነው። በጣም ምርጥ ነው፣ ትወዱታላችሁ። ምን ምን እንዳለኝ እገልጻለሁ። እዚ ጋ ኪሚን ፓውደር አለኝ፣ እዚ ጋ ቺሊ ፓውደር ወይም የበርበሬ ዱቄት አለኝ፣ እዚ ጋ ፓፕሪካ አለኝ፣ እዚ ጋ ደግሞ ኦሪጋኖ አለኝ፣ እዚ ጥቁር ቅመም እና ጨው፣ እዚ ጋ ደግሞ የድንብላል እርጥብ ቅጠል ወይም ኮሪያንደር፣ እዚህ ደግሞ ሽንኩርት፣ ነጭ ሽንኩርት፣ በቆሎ የተጠቀምኩትኝ የቆርቆሮ ነው። የቆርቆሮ ስትጠቀሙ በደንብ አድርጋችሁ ጠቡ። እዚህ ዶሮ አለኝ። ዶሮዬንም በደንብ አጥቤዋለሁ። በደንብ ማጽዳት አለባችሁ። በትንንሹና በቀጫጭኑ የከተፉት ለምን? ፍራይ ሲሆን አያስቸግረንም፣ ቶሎ ይበስላል። እዚህ ጋር የተቀቀለ ቀዝቃዛ ሩዝ ያስፈልገናል። ሁልጊዜ ፍራይ ራይስ ስንሰራ መጀመሪያ ሩዛችንን ማቀዝቀዝ አለብን፣ ትኩስ መሆን የለበትም። ቃሪያ፣ ፍሬሽ ቃሪያ ያስፈልገናል። እዚህ ጋር አደንጓሬ፣ አደንጓሬ የተለያዩ ብዙ ከለሮች አሉ፣ የፈለጋችሁን መጠቀም ትችላላችሁ። እሱም የቆርቆሮ ነው። በደንብ አጥቤዋለሁ። ወደ ስራው እንሄዳለን ማለት ነው። እሺ ይኸውላችሁ፣ ትልቅ መጥበሻ ወይም ወክ ይሉታል። ሁሉ ጊዜ ፍራይ ስትሰሩ እንደዚህ አይነት ቢሆን ይመረጣል። ስስ ስለሆነ ቶሎ ይጠብስላችኋል። ዘይት ጨምራለሁ። ምን እንጨምራለን? ነጭ ሽንኩርታችን እንጨምራለን። ሽንኩርታችንን እንጨምራለን። ከዛ ዶሯችንን እንጨምራለን። ይህንን በደንብ አድርገን ለአራት ደቂቃ እንጠብሳለን ማለት ነው። ይኸውላችሁ እሳቱ ከፍ ያለ ስለሆነ በደንብ አድርጎ ነው የሚጠብስልን። በቃ ከአራት ደቂቃ በኋላ ተመልሰን እናያለን ማለት ነው። እሺ ይኸውላችሁ፣ ሁልጊዜ ማማሰል አለባችሁ። እስር ነገር ስትሰሩ፣ ፍራይ ነገር ስትሰሩ እጃችሁ መቋረጥ የለበትም። ምንድን ነው ቢንሱን እንጨምራለን፣ አደንጓሬ፣ ከዛ በቆሎ እንጨምራለን፣ ከዛ ጥቁር ቅመምና ጨው እንጨምራለን፣ ከዛ ሄርቦቹን ስፓይሶቹን እንጨምራለን። ይህንን በደንብ አድርገን ለአራት ደቂቃ እንጠብሳለን። የፈለጋችሁትን አትክልት የፈለጋችሁትን ነገር መጨመር ትችላላችሁ። እጃችሁ ሲያርፍ በደንብ አድርጋችሁ አማችሁት። ይሄ ለአራት ደቂቃ በደንብ ጠብሰዋለሁ። በደንብ እየጠበሳችሁ ከዛ ቀጣዩን አብረን እናያለን። ትወዱታላችሁ። ምርጥ እና አሪፍ ነው። ብዙዎቻችሁ በቀላሉ የሚሰራ ስላላችሁኝ ነው። ከአራት ደቂቃ በኋላ ተመልሰን እናያለን። እሺ ይኸውላችሁ፣ በደንብ ተጠብሶ ዶሮን እንደዚህ ምርጥ ሆኖ ምን እንጨምራለን መሰላችሁ? ቃሪያችንን እንጨምራለን፣ ፍሬሽ ቃሪያ። ከዛ ምን እንጨምራለን? ሩዛችንን ነው። ሩዛችንን በማንኪያ ነው የምንጠብሰው። ሩዛችን በደንብ አድርገን እንጠብሳለን። ሩዛችሁን ለሰባት ደቂቃ ብራውን እስከሚሆን ብጠብሱት ምርጥና አሪፍ ይመጣላችኋል። በማንኪያ የምንጠብሰው ለምንድን ነው? አይሰባበርብንም። ካለበለዛ ይሰባበርብናል። ይህን ለሰባት ደቂቃ በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ፣ አያችሁ እዚህ ጋር ጣጣጣጣ የሚለው የሚሰማው ምንድን ነው መሰላችሁ? በደንብ ሲበስል ነው ራይሱ። ስለዚህ እንዲህ ሆኖ ብራውን መሆን አለበት። ምናደርጋል ጋቢን አጠፋለሁ። እኔ በደንብ ጠብሻለሁ። እርጥብ ቅጠል ወይም የድንብላል እርጥብ ቅጠል እንጨምርበታለን። ዋው ምርጥ ነው። ይኸውላችሁ ብሉኝ ብሉኝ ይላል። በጣም ያማራል። ምርጥ ነው። ትወዱታላችሁ። ሞክሩ፣ ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ የሜክሲኮ ስታይል የሰራሁላችሁ ፍራይ ራይስ በዶሮ በጣም ምርጥና አሪፍ ቪዲዮ ነው። ሞክሩና ስሩት። በሌላ ቪዲዮ እስከምንገናኝ ለዛሬ የነበረ ቻው።